ከቤት እስከ ጥግ ነው ምስርቀው። ያልማልኩት ነገር የለም። እናቴን ስንቴ ገድያለሁ በቁማር እየማልኩ። ቁማር ለራሴ እንትን ሰው አስይዤ ተጫውቼ አውቃለሁ። ኮቴን አስያዝክ? ኮቴን አስያዝኩ። ጫማን አስያዝኩኝ። ተበላ? ተበላሁኝ። ከዛስ? ከዛ ጓደኛዬ ምናምን አስያዝኩት። እሱን አስይዤ ተጫወኩ። ድንጋዩ ልቤ፣ ጠጣሩ ልቤ፣ መች በቀላሉ ታሳሽ ነበረ። ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው። ማነው ስም? ዮሴፍ። ከየት ነው የመጣኸው? ከሾኔ። ሾኔ? አዎ ሾኔ። ማቀርብ ነች። እንዴት መጣህ እዚህ? ሲስተር አስመዝግበኝ። ለምን? እኔ እንጃ። ሰፈር ውስጥ ተወኝ። ምን ሰራው? ፋውል መጣ። ፋውል ትሰራል? አዎ። በቃ መጀመሪያ ከቤት ነው የምሰርቀው። ከቤት እስከ ጥግ ነው የምሰርቀው። ከዛ ከቤት መስረቅ ጀምሬ ቁማር ጨውታል። ቁማር በቀን ከ2000 ከ3000 ብር። እናቴ እኮ በወር አታገኘው፣ ግን ሰርቅበታል። እዛ እየሰረቁባት እንደፈለግኩ አጠፋለሁ፣ ቁማር ጨውታለሁ። በቃ ቤት እስከ ጥግ ነው። እኔን እንትን ቤት ውስጥ እንደፈለግኩ ሰርቃለሁ፣ እቃ ምናምን ሰርቃለሁ። ቁማር ተወኝ። ያልማልኩት ነገር የለም። እናቴን ስንቴ ገድያለሁ በቁማር እየማልኩ፣ ግን የለም። ስንት ዓመት ነው? 17 አሁን ሳስተምር ምን ተረዳ? ስለ በሁሉም ነገር እናቴን ነው ተጠያቂ ማደርገው። በቃ በሁሉም ለምን እዚህ ቤት ተፈጠርኩኝ? የሆነ አላ ወይ እንደ ሀብታም ልጅ አታኖሩኝም። ግን እኮ እኔ በእኔ ብር ጫማ ይገዛሉ፣ ልብስ ይገዛል። እኔ አንድም ነገር አላደርግም። ቁማር ወስጄ የሆነ ከቢፌ ውስጥ ሰርቃለሁ። የሳጥን ቁልፍ አንድ እያጎደልኩ ሰርቅባታለሁ። ለምን እዚህ ቤት ተፈጠርኩ ትላል? አዎ በቃ የሳጥን ቁልፍ፣ ልክ ቁልፍ ስገዛ አንዱን ወስጄ ሰርቄ እጠቀማለሁ። እሷ እንዴ ብር ምን ሆነብኝ ትላለች። እኔ ስሰማ በቃ ከምሰማ ብዬ ትቼወጣለሁ። ቁማር ለራሴ እንትን ሰው አስይዤ ተጫውቼ አውቃለሁ። ብር ላመጣ ሰው ኮቴን ጫማዬን አስይዤ አለቀብኝ። ሁለት ሺህ 14 መልካም ወጣት ወደ ተለወጠው ህይወት። ኮቴን አስያዝክ? ኮቴን አስያዝኩ። ጫማን አስያዝኩኝ። ተበላ? ተበላሁኝ። ከዛስ? ከዛ ጓደኛዬ ምናምን አስያዝኩት። እሱን አስይዤ ተጫወኩ። ቆይ ጓደኛን ስታስይዘው እሺ ብሎ ተያዘል? አዎ ብር ከቤት ሰርቄ እንደማመጣ ያምነ። ኦኬ እሱን አስቀምጠ ይዤ እመጣለሁ ብለህ ከቤት ሰርቀ እንደምታመጣ እሱ ስለሚያምን ቁጭ ብሎ እሱ ጠበቀልህ፣ ተያዘልህ? አዎ። ይሄን ምን ሆነ ነው? ይሄን አባቴ ነው፣ አባቴ ፈንክቶኝ። ለምን? ስለ ቤት ውስጥ አልሰማም። አባቴ ተናዳጅ ነገር ነው። ከዛ ቤት አልሰማቸው እነሱ ማለት ነው። ከዛ ማዘሯ ወደ ኩሽና ስታልፍ ልክ እሱ ቲቪ እያየው ነበረ። ፊልም ምናምን ነው ማየው። ይህንን ለልጆች አታሳይ ስል እንዲህ ሪሞቱን ጥዬ ስሄድ እንደ አጋጣሚ የጣለብኝ አገኘ። ድንጋዩ ልቤ፣ ጠጣሩ ልቤ፣ መች በቀላሉ ታሳሽ ነበረ። ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው። የሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። ትምህርትስ? ትምህርት እሷ እኮ አታገኘም። በክፍያ አስገብታኝ ትምህርት ቤቴን ትቼ ሄደው። ምንም እሷ የምታገኘው የምር እኮ በጣም ጥቂት ብር ነው። በክፍያ አስገበች። እሺ እኔ እከፍላለሁ እያልኩ ቁማር እበላለሁ። ትቻለሁ ተሸንፊያለሁ። ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። እናቴ እክስሻለሁ፣ ይቅርታ አድርጊልኝ። እስካሁን ብዙ ነገር ያጠፋሁብሽ፣ እሞላልሻለሁ፣ አጉድዬብሻለሁ፣ ግራ ገብቶሻል በእኔ ምክንያት። እናቴ ይቅርታ ብቻ አድርጊልኝ። በቃ እክሳታለሁ። እሷ ግራ ገብቷታል በጣም። እንዴ በየቀኑ ያማታል።
ulla ene mat ene al betam biye nebere izi na mena men siluy gana leite kefelechna kite ga ande le lakachin izi men tlantna tlant odiam lijoch yesedebku no dorm lay ulla tatar silk tlant ene no tafabi taftobi wen mata men silk serke kala aderku mena biye inda gatami kezi yagenyo nade ikrar ikrta adergelin badi yashalo ikrwein baka gisshalo ene lachi ene baka menem madergelshalo yote setshalo batam ikrta badi yashalo aslekish yashalo bane mikniyat amosh yakal bane mikniyat kaftosh yakal kapate ga bayekanu inde tatalechu bane mikniyat baka inde tatal ene tolije eske zare nade baka apate miaschennikata ene maschen menem arfata kap adim kan ene tolije eske umarane ullekin ene aslekisla aslekisatal አበቃ አልጮት ምን ከንግዲ በቃ እናቴ ይቅርታ አድርጊልኝ አጨብጭቡለት ና እሺ እትካለች እዚ ነይ ስቴታለች እቱ ከዋላይና ወድጄሃለሁ ለማዳን ስራ መርጬሃለሁ ሰዎችን አጥማጅ አድርጌሃለሁ Saben gitai enim teretau kelb wadetku iwatin setau eske zelale mabilki hallo yesus kawalaina wadinji hallo lamadan siramirichi hallo manusmish mirat balallo yaschegra በጣም ያስቸግራል እናቴና አባቴ ኦርቶዶክስ ናቸው ቤት እኛ ሴቶች በክርስትና ነን ያደግነው እና እነሱም ኦርቶዶክስ ነው በጣም ሶ ኦርቶዶክስ ነው አዎ ማዘርም ፋዘርም ኦርቶዶክስ ናቸው በጣም ዋጋ ምትከፍልል እናታችን እኛ ሳተማን እኛ እንድንማር መታደርከናል የሆነ ጊዜ ዮኒ ጋይጂ አለችኝ አይ እኔ እኮ ችግር የለውም አንቺ ለምን ወጪ ታወዣለሽ አልኳት አይ ዊዝሽ ጄል አንቺ ነው የሚሰማሽ በጣም ነው የምንዋደደው ታናሽ ነው ከዛ አንቺ ነው የሚሰማሽ እሱ ልጅ ጋር ብትወስጂ ይለወጥልኛል ስትል በቃ ችግር የለውም ሲኖርሽ ወስዳለሁ ስድስተኛ ዙር ብዬ ከዛ እናቴ ካላት ብር በቃ የቢፌ ቁልፍ አንድ ወስዳለሁ ሶስት አራት ታምናናለች እንደዛ እየበደለ ከምሽቱ አራት ሰዓት ሲደርስ አረ ልጄን እንፈልግ ተላለች አራት ሰዓት አገባም አራት ሰዓት አምስት ሰዓት ሲጠፋ አረ ልጄን እኔ ስትውሽ በቃ ተሱ መች አሳረፈሽ ተይ አንቺ ራስሽን አታስጨንቂላታለሁ ፋዘር ማይመችም ብዙም አሁን ላይ በቃ አለ አንተን ማቲቪ ከገባ በኋላ አንተን ይከታተላሉ ቤት ላይ ካዩ በኋላ እስኪ እናንተን ያንን ልጅ ክፈቱልኝ ነው የሚለው ቤት ውስጥ እሱን ሲከፍት እሱ ደግሞ ከዛ ከቁማር ቦታ በጣም ተበሳጭቶ ይመጣል ቤት ከተበላ በኋላ ለማዘር ያዝንላታል ግን ያላትን ነገር ይጠቀምባታል ይወስዳል 2000 እናትሽ ምንድነው መሰረው ነጋዴ ናት ነጋዴ ከመሆን ብር ቤት ላይ አለ ወደ 20 ወደ 30 ሺህ ብር በሳምንት ነው የምናስረክበው ከሌላ ቦታ ጋር እንዲመጣ ከዛ እሱ 2000 3000 ልጅ ምንድም ያጎል ቢዝተል አይ ችግር የለም አትጨነቅ ያማታል ራሷን ያማታል ቆላልቴን ትላለች መታከም ምታዝነው ብር እሱ ሄዶ ተበልቶ ነው የሚመጣው ፋዘር እስኪ እሱን ልጅ ክፈችልኝ ይላል አንተን ከዛ አንተን ያየ ቤት ላይ እሱ ድንገለግ መጣቀይሮ ፊልም ማየት ነው ፈልቀው የሆነ ጊዜ አንተን ያል ይቀየራል ወነ ሰሰብክ ምናምን ብቻ ዮኒ በጣም ነው የምንወድ እኔም በጣም ነው የሚወድ ቤተሰቦቼም በጣም ነው የሚወድ ኦርቶዶክስ እና መሰግናለን ሁሉ ነገር ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም እደግመዋለሁ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም ሰው ከሰይጣን ሲሆን ብቻ ነው እኔን የሚጠላኝ አሁን ስለተለወጠ ደስ ብሎኛል እየተማረ ነበር ሳስተምር ደሞ እየሰማኝ ነበር አይቻለሁ እየሰማክ ነበር የሆነ ነገር ሲገጸጽ አንተ ራስን ስታዘጋጅ ነው እግዚአብሔር የሚጠቀም ሄደ ባትለወጥም ካል ራስን አዘጋጅለዋለሁ ከዛ የሆነ ሳሌ ቆሞ እየሰማ ሲል ደስ በጣም ቆሞ እየሰማኝ ነበር ቆሞ እንደዚህ ብሎ አኮ ከዛ በኋላ አሁን ላይ ስታወራ የሆነ ሳሌ ተሰማውሱ እናቶቻችን ሳይሞት በፊት ይቅርታ ብንጠይቅ ነው የሚሻለው መቃብር ላይ ቆመ ከመናለቅስ ስትል በጣም ሲያለቅስ ደስ አለኝ በቃ ዮኒ እንደተለወጠ አስብ በቃ እግዚአብሔር እንደረዳ እናቴን በህይወት እንዳለች ያለ
አናን ሰው ይቅርታው መጠየቁ ለምን ይጠቅማል ይላል? የለውጥ መጀመሪያ ኃላፊነት መውሰድና ከዚህ በፊት ለጠፋው ጥፋትና ላደረስከው ጉዳት ይቅርታ መጠየቅ የለውጥ የመጀመሪያው ደረጃ። ከዛ በኋላ ያለውን ቤተሰብም ያገዘ ማህበረሰቡም ያገዘ አንተም እየበረታ ቃል ያነበብክ እየጸለክ ምታስፈጽመው ነው። ጉዳት ሳታክም ህመም ሳታክም እለውጣለሁ ብሎ ማለት ትክክል አይደለም ይሆነው። መጀመሪያ ባጠፋው ጥፋት ምክንያት የሰበርከውን ያበላሸኸውን ይቅርታ ጠይቀ ነው ከዛ የለውጥ መንገድን ምትቀጥለው። አሁን አንተ አንደኛ ነው የምትሆነው። እሺ ቲሸርት ልግዛለ? ጫማ ይገዛልሃል፣ ቲሸርት ይገዛልሃል። እሺ እሺ አንደኛ ነው የምትሆነው። እሺ ያስ በቃ ቻው። በቀለለት የሆነ ነገር እጅ ይላት ይዳል። የኔ ይቅር ችግር የለው ያንተ ይቅርና ይቅርብኝና ከዛ ለናቴ የሆነች ነገር እጅ ይላት ይዳል። እሷን ብዙ ነገር አጉድዬባት ያልሸጥኩባትም ነገር የለም ከሷ አንዱ ከሷ በቃ ብሽጥ ነች ለሷ የሆነ ነገር። የኔ ይቅርብኝ። እሺ ለማዘር እንልክላታለና ማዘሯ አንደኛ ነው የምትሆነው። መቆጥሬው ጽድቄን ለኝ አስደስቼ ማላውቅ ግን እንዲያው ወዶኝ በምሕረቱ ለመቆም በቃቡኝ በፊቱ ግን እንዲያው ወዶኝ በምሕረቱ ቆም በቃሁኝ በፊቱ መቆጥረው ጽድቄን ለኝ አስደስቼ ዋላውቅ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።